يعني قنجو عيني فكر يعني شبالة يعني شبالة أنت بيه عندي سكودة زمات بلا زمات بلا لالتنا كاسة وكلالي مسلال كلالي مسلال أي قل ما تبل فكري قلال فكري قلال بهمم لاي همم من دنا وميلوت نقرنا نقري ملام التاو من دنا سلانتا ساسب ساسوال قلاي انت سلفكر لين دايه وتمتشن يال ملاوات ياسدستن يال تاقوران يال انت سلفكر لين دايه وتمتشن يال ملاوات ياسدستن يال تاقوران يال لالا يارقو منوري كبدال فكر كنينو تبكي ودال ودو ندسو مكرت كفرو امني الليال وركنا عفرو انت سلفيك رين دايو تمتشن يال ملاو بس ياسلستين يال هاقوران يال انت سلفيك رين دايو تمتشن يال واشنطن سيتاوت السيسي
ለዚማ ደናውን አሰኘኝ ደናውን ከተማ ከግራ ገብሱን ከተይ ስንዴውን አቋርጫን ፌሳ ሸጋውን ለበን ያመሰው የዋሽንቱ ዜማ ደናውን አሰኘኝ ደናውን ከተማ አሆ ማሚዬ ደናውን ከተማ አሆ ማሚዬ ተሰለባበት አሆ ማሚዬ ተሰማው የለም አሆ ማሚዬ ዋሽንቱ ሲጠራ አሆ ማሚዬ አንተ ያገሬ ልጅ አሆ ማሚዬ ሞያ ከማማ አሆ ማሚዬ መጣው ካንተ ናድር አሆ ማሚዬ ሰቅለቼን ከተማ አሆ ማሚዬ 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 ልብስ ቢቀርባት ትጫወታለች። እንዴት ነው ምረጭልኝ? እንዴት ነው ምረጭልኝ? ፍስስ ነው። አላሁ አክበር። አረጣጥ ምን ይላል? አርቲ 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 ትረጭ ያሰ አይበቃም። ነግቢ ናይ ሰሎሜ ግቢ ጸበል ምጠምቅ ይመስል ሰሎሜ ታረክ ነግቢ ነው ወደዚህ ወደ ላይ ትሆኑስ ጀሚል ያለች በጋሩ ነው የምትረጩ ሰውት አ እንዳጩ ጀሚል ሰሎሜ እንዳጩ እዚህ ከባድ ነው ወክሪ አረኛ ምረጥ ነግቢ ጀሚል ያው እሺ ታረክ ታረክ አሁን ይሄ ላስት ጌም ስለሆነ አረሙባሳ ሙባሳ ዘ ላየን ኪንግ ዘ ላየን ኪንግ ሙባሳዬ ቴንክ ዩ ሶ ማች። አረ ይሄ ደግሞ ብትንግሎ ባይሰጥ ኑ አሁን አንዴ በረጠበ አንጀታችሁ ኑ ቁጭ በሉልኝ እና አራታችሁም መጣ ወየ ቆንጆ ነበር ነው የምዘፍኑልኝ እየተንቀጠቀጥን አዎ፣ ራቅ አድርጉት ካሜራውን። አራታችሁም ለኔ የሚሆን እስቲ እንትን በሉ። አረ ስለኔ ውበት፣ ስለ ቤተሰቦቼ፣ ስለ ፋሚሊዎቼ ምናምን ዝፈኑ ዘፈኑ። ቅዱስ ሚካኤል እንዴ ተቀጣን ድጋሚ? እሺ ምን አይነት እኔ እንደዚህ ላለው ዝፈኑልኝ። ስለ ቤተሰቦቼ የፈለግነው ነው። ቆንጆ ዘፈን ዝፈኑልኝ። እኔ እንደራሽ ለወገኔ እኔ ነኝ እሱ ነው ወይን ሰው ያደረገኝ ያቆመኝ ምንድን ነው እንዴ? እኔ እንደራሽ ለወገኔ እንዴ ተይ እንጂ እንዴ በስመ አብ እኔ ታምም ያለው እንዴ አንቺ ሻለ ለኔ የሚሆን ዘፈን ናንተ ነው እንዴ ጋባ አንተ ላይ እና ለቤተሰቦቹ ሲሆን ቤተሰቦች የታመዋል እንዴ እናንተ ነገር የማነ ቆንጆ እሻን ዘፍን ረጋ ቆንጆ ድምፃችሁ መስረቅረቅ እስከ ዛሬ እንደምዘፍኑት መስረቅረቅ አይደለም። አበረደን ነው በቃ። እሺ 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 ዝጋው በሩ እንግዲህ ላችሁ።